ብትይዙት የሚገባ ነገር ነው። የመጀመሪያው በኢትዮጵያና በሱዳን መካከል የተፈጠረው ፕሮብሌም አድሚራል ሂወት የእንግሊዝ ተወካይ መጥቶ ከአጼ ዮሐንስ ጋር የተፈራረመው ነው። ባለ ሶስት አንቀጽ ውል፣ አንደኛ በሱዳን ውስጥ ያለው የግብጽ ሰራዊት በምጽዋ በኩል እንዲወጣ፣ ሁለተኛ ቦጎስና ሳቲ በግብጽ ተይዘው የነበሩት ከተሞች ከረን ማለት ነው ከነሙሉ መሳሪያቸው ለኢትዮጵያ እንዲመለሱ፣ ሶስተኛ ምጽዋ under the protectorate of Great Britain ሆና ለኢትዮጵያ ነጻ ወደብ እንድትሆን። የኤርትራም ችግር ሆነ አሁን የምታነሱት ችግር መነሻው ይሄ ነው። በ1885 ከዛ ቀጥሎ ሊግ ኦፍ ኔሽን መተቋቋመበት ጊዜ የኢትዮጵያ ብቻ ሳይሆን የዓለምም ካርታ ህጋዊ የሆነው በሊግ ኦፍ ኔሽን ጊዜ። በዚህም ጊዜ እያንዳንዱ አገር ድንበሩን እንዲያሳውቅ በተደረገበት ጊዜ ከአፍሪካ ውስጥ ነጻ አገር ኢትዮጵያ ብቻ በመሆኗ አጼ ምኒልክ ድንበራችንን በተመለከተ ለሊግ ኦፍ ኔሽን በደብዳቤ ጽፈው ያቀረቡታል። አጼ ምኒልክ እባካችሁ አዳም ከሰሜን ራስ ካሳ የኤርትራ ጫፍ፣ ከምስራቅ ራስ ዱሜ ሆርን ኦፍ አፍሪካ የሶማሌ የመጨረሻው ቦታ ራስ ዱሜ ነው የምትባል፣ ከደቡብ ሮዶልፍ፣ ከምዕራብ ኑቢያ ብለው ያስቀምጡ። ይሄ ሰነድ በሊግ ኦፍ ኔሽን ውስጥም አለ፣ ኢትዮጵያን ስተዲስ ውስጥ አለ፣ በደንብ የተቀመጠ ነው። ምንም እንኳን የባህር ወደባችን የምትወስዱብንም አንድ ቀን እግዚአብሔር ይመልስልናል የሚለው ጽሑፍ ሁሉ አለ። ይሄ ትልቅ ሰነድ ነው። ይሄ በሊግ ኦፍ ኔሽን ዩናይትድ ኔሽንስ ሲቋቋም የሊግ ኦፍ ኔሽንን ህግ ይቀበላል ብሎ አጽድቆ ነው የገባው። እንግሊዞች ግብጽም ሱዳንም ፋይናሊ ኤርትራ በእንግሊዝ ስር ስለነበረች የኤርትራ ጉዳይ ለፎረሙ ዩናይትድ ለዩኤን ፎረም በቀረበበት ጊዜ እንግሊዝ አንግሎ ኢጂፕሽያን ሱዳን የሚባል አገር ይቋቋም፣ ኤርትራን ኖርዘርን ሱዳንን ሳውዘርን ኢጂፕትን ከፍሎ አንድ አገር አንግሎ ኢጂፕሽን ሱዳን የሚባል አገር ይቋቋም ብላ ለዩናይትድ ኔሽን ፎረም አቅርባ በሊግ ኦፍ ኔሽን ህግ መሰረት አዲስ አገር አይቋቋም ስለተባለ ወድቆባት። አንድ ሌላው የድንበሩን ጥያቄ በምታነሱበት ጊዜ እኛ ከሱዳን ጋር የተካለለው ድንበር የለም። ድንበራችንን ያሳወቅነው ሊግ ኦፍ ኔሽን ፎርምድ በሆነበት ጊዜ ሁሉም ሀገር እነ እንግሊዝም እነ ባል እነ ጀርመንም እነ ቢስማርክ በሉ ሁሉም በዛ ጊዜ ነው ለሊግ ኦፍ ኔሽን ድንበሩን ያሳወቀው። ይሄ እኛ ይሄንን ድንበር በምናሳውቅበት ጊዜ ሱዳን በእንግሊዝ ስር ነበረች። እንግሊዞች ከአጼ ምኒልክ ጋር አባይን እናልማ ብለው ሊግ ኦፍ ኔሽን ፎርምድ ከሆነ በኋላ ጥያቄ ያቀርባል። አባይን እናልማ ተብሎ ጥያቄ በተቀበበት ጊዜ ይጠና ብለው ፈቅደዋል። አባይ ተጠና። ለሰኮልድ ጀምስ ብሩስ ብዙ ጊዜ ይጠቀሳል የአባይን ሶርስ ያገኘ እየተባለ። የኢትዮጵያ የሰሜን ሚሊየን ገበሬ የአባይን ሶርስ ከየት እንደሆነ ያውቀዋል። ነገር ግን እንግሊዞች ሁሉ የታሪክ ሽሚያ ስላለ ብዙ ጊዜ ታሪክ ላይ ጀምስ ብሩስ ነው የምታየው የአባይን ሶርስ ያገኘ። በተጠናበት ጊዜ ተጠንቶ በተጠናቀቀበት ጊዜ ምኒልክ በህይወት የሉ አለፉ። ከዛ ይሄንን ጉዳይ ከኃይለ ሥላሴ ጋር
የተጀመረ ጅምር ስለሆነ ለመደራደርና ለልማቱ ጥያቄ ባቀረቡበት ጊዜ ከአባይ ከመነሻው ጀምሮ ቶታሊ ተፋሰሱ የሚሄድበት መሬት በሙሉ እናለማል ግን ይሄ መሬት በእንግሊዝ ቁጥጥር ስር ይውላል የሚለው ጥያቄ ያቀርባል። ይሄንንም ኃይለ ሥላሴ ህይወቴና ኢትዮጵያ እርምጃ በሚለው መጽሐፋቸው ላይ ለሊግ ኦፍ ኔሽን የጻፉት ሙሉ ደብዳቤ ይህንኑ የእንግሊዝን ጥያቄ በተመለከተ ያስቀመጡታል። እዛ ላይ እኛ ሊግ ኦፍ ኔሽን የተቋቋመው የእያንዳንዱን አገር ሉዓላዊነት ለማስከበር ነው። ይሄ አገር የኢትዮጵያ ልማቱን እንፈልጋለን። ተባብረን ከልማቱ አብረን መጠቀም ነው እንጂ ያለብን መሬቱንማ አሳልፈን አንሰጥም። ይሄ ትክክል አይደለም ብለው የተቃወሙት ናቸው ለሊግ ኦፍ ኔሽን የጻፉት ደብዳቤ ያለው። ይሄንንም እንደ መረጃ ልትይዙ ትችላላችሁ። ሌላው መረጃ የ1902 የኢትዮጵያ ካርታ አለ። 1907 አለ። The boundary dispute between Ethiopia and Somalia የሚል መጽሐፍ አለ። ካርታ ፈረንሳዮች የሚሰሩት እንግሊዞች የሚሰሩት ካርታ ቁልጭ ያለ ካርታ አለ። ቁልጭ የዛን ጊዜ ሱዳን የሚባል የለም። የኮሎናይዘሮቹ የሰሩት ካርታ። ሌላ በመጠቅስላቸው መረጃ ደግሞ ሶማሊያ ነጻ ስትወጣ ባለ 5 ኮከብ ካርታ ነው የተሰጣት። ጅቡቲ፣ ኦጋዴንን ከኬንያ የተወሰነ ግዛት፣ ፑንትላንድ እና ሞጋዲሾ ባለ 5 ኮከብ እንግሊዝ ናት የሰጠቻት። በወጣች በአመቱ ኦኤዩ ስብሰባ ላይ ስትጠራ የመጀመሪያውን ንግግር ሲያደርጉ ምንም እንኳን መሬታችንን ኢትዮጵያ ብትወስድብን ብለው ነው የከፈቱት መሪው። ነጻ በወጡ በአመቱ የተሰጣቸው ይሄ ካርታ ከእንግሊዝ ነው። ከእንግሊዝ ይሄ ጉዳይ ኦኤዩ ላይ ቀርቦ የማያዳግም ነገር ስለሆነ ሬዝ እንዳይደረግሉ ትክክል እንዳልሆነ ተወስኗል። የሱዳንም በተመለከተ ደሴም እንግሊዝ በገባችበት አገር ሁሉ ፈንጂ እያስቀመጠች በየጊዜው በተፈለገ ጊዜ የምታፈነዳው ነገር ወደ ህንድ መሄድ እንችላለን፣ ወደ ፓኪስታን መሄድ እንችላለን፣ ወደ በረት። ይሄም ለወደፊት ተብሎ የተቀበረልን ፈንጂ ነው። እንዳ አሁን ይሄ ሁሉ መረጃ እያለ ይሄ ሁሉ ኤቪደንስ እያለ በኃይለ ሥላሴ ጊዜ ተነስቶ ነበር። አዎ ተነስቶ ነበር። እስከ ሉዊያም ድረስ እኮ መጠየቅ እንችላለን። ኢቨን እስከ ካርቱም መጠየቅ እንችላለን። ኢፍ ጎ ባክ ቱ ሂስትሪ ካርቱም ራሱ ሂብሩ ወርድ ፈላሻዎች ናቸው የሰሩት። ግብፅ ውስጥ ባርነት የነበሩ እንትኖች ፍሎ አድርገው ወደ ኢትዮጵያ በመጡበት ጊዜ ነው የግብፅን ፈርዖን ለማዳከም የሰሩት። የለም ወደ ነው ካርቱም እኮ አሁን ነው እኮ አሁን ከነጻ 1960 በኋላ ነው ይሄ ነገር የመጣው። እኛ እኮ ዊ ካን ቶክ ከዛ ሺህ ዓመት ወደኋላ ሄደን ማውራት እንችላለን። እና በዚህ ጉዳይ ላይ እነዚህ ነጥቦች እያሉ ለድርድርም ለምንም ደግሞ ስፔሲፊካሊ ለማስቀመጥ ፈልጉ ድንበርን ያህል ነገር ኤርትራን ሰጥታችኋል። የነበራችሁ ሰዎች ናቸው። ኤርትራን ሰጥታችኋል። ኤርትራን የሚያህል ሀገር ትልቅ ሀገር ተሰጥቶ ለአንድ አውራጃ ለባድመ ግን 60,000 ህዝብና 25 ቢሊዮን ብር ነው ያለቀው። ሁልጊዜ የሚቆጠቁጠኝ ነው። ዳር አውር ብራዘርስ ዋት ኤቨር ኢት ኢዝ ግን እዛ ቦታ ላይ 60,000 ህዝብና 25 ቢሊዮን ብር ነው የራሳችሁ የወጣ መረጃ ነው ያስገኝ ሁሉ ሆነ። ዛሬም ደግሞ እኔም ሌላውም እዚህ የሚጠይቀው ሰው ምን ያህል እምነት አለን በእናንተ ላይ? ምን ያህል ነው እምነቱ? እናንተ በትክክል ያንን ትልቅ ሀገር ሰጣችሁ ለባድመ ያንን ያህል ህዝብና ያንን ያህል ንብረት አፍስሳችሁ እንደገና ደግሞ ዛሬ ለሱዳን እኛ እኮ የምንሰማው ሌላ ነገር። ኦነስትሊ ስፒክ እኔ አገር ቤት ራሴ በነበርኩበት ጊዜ ትግራይ በተናጠል ከፖርት ሱዳን መቀሌ አድርጎ አዲስ አበባ የሚገባ የባቡር መስመር አስጠንተው ሲያቀርቡ ነበር። ከዛ በኋላ ጉምጉምታ ሲበዛ ሁለተኛ አማራጭ ተብሎ በጎንደር በኩል የሚል ነገር ሲወጣ ነበር። እናንተ እኮ
የአማራውን ኖርዘን ፓርክ አሳልፋችሁ ሰጡ። ትግራይ የወያኔ ግሩፕ እኮ ለስንት ዓመት የተዋጋው ለምንድን ለመገንጠል አላማው? ኢትዮጵያዊነቱን እንዳንትኑን እኮ ያነሳው እዚህ ከህርመንት ከሆን ጋር በተደረገው ስምምነት ሁለት ዓመት ሶስት ዓመት ሲቀረው ነው እኮ የመገንጠል ጥያቄው እኮ እንዳለን። ኢቭን ከድል በኋላ ውስጥ ትግራይ ውስጥ በቃ እኛ ትግራይ ነጻ አውጥተናል እንቅር ያለ ግሩፕ እኮ አለ። ታውቁታላችሁ እናንተ እንቅር ያለ ግሩፕ አለ። ስለዚህ ይሄ የመገንጠል ዓላማ ካልሆነላቸው ነገ የመገንጠል ዓላማው ይቀራል ብላችሁ ታስባላችሁ? ለዚህም እኮ ኖርዘን ጎርደርን እንትን ብለዋል። ከሱዳን ጋር የባቡር ሀዲድ ሊስማሙ ነው። እንደገና ደግሞ ለሱዳን የሚያስፈልገውን ነገር ሊሰጡ ነው። ይሄ ነገር ሀፕን አያደርግም ብላችሁ ታስባላችሁ? እንዲ ወንድሞች፣ ምክንያቱም አይ ሪሜምበር ከሁለት ዓመት በፊት በነበረው አዲስ አበባ ውስጥ በተነሳው ረብሻ ትዝ ይለኝ የነዳጅ ዲፖ ሁሉ ከአዲስ አበባ ወጥቷል፣ ጥቃት እንዳይደርስባቸው። ሁለተኛ የጥይት ዲፖ ሁሉ ከሴንትራል እንትን ወጥቷል፣ የለም ጥቃት እንዳይደርስባቸው ወይም ጎ ባክ ቱ ትግራይ። ሶስተኛ ደብረ ዘይት ያለው አየር ኃይል ተሰነጣጥቆ ሳር በቅሎበታል። በአፍሪካ ውስጥ የታወቀ አየር ኃይል የነበረው ይሄም ነገር ወደ ኖርዝ ተወስዷል። አራተኛ የሰለጠነው ዘመናዊ ደግሞ አሁን አይሮፕላን አብራሪ በሙሉ እነማን እንደሆነ እናንተ ታውቁታላችሁ። ለንገራይ ዛሬ የሚያስፈልጉ ሆቴሎች፣ የሚያስፈልጉ እንትኖች፣ የሚያስፈልጉ ነገሮች ትግራይ ውስጥ ተሰርተዋል። ይሄ ትግራይ እሺ የመገንጠል አላማቸውን ሰክሰስፉል ለማድረግ የግድ መውጫ ሊኖራቸው የሚችለው በሱዳን በኩል። ምክንያቱም አማራ ነን ትላላችሁ፣ ስለ አማራ አልቆማችሁ ሰዎች ናችሁ። ጠላ ነጋዴ ስትታረድ ዝም ያላችሁ ናችሁ። አንድ ትግሬ ሌላ ቦታ ላይ ቢሞት ግን ዛሬ አንድ ወያኔ ቢሞት ምን ሀፕን እንደሚያደርግ ነው። ግን ሀረር፣ አርሲ፣ ባሌ፣ ሲዳሞ፣ አጋሮ፣ ወለጋ እቆጥራለሁ። ኢን ታውዘንድስ አማርኛ ተናጋሪ አማራ አለን አማርኛ ተናጋሪ ሲታረድ ይህ ሁሉ ነገር ሲደርስ ምን ታደርጉ እንደለባደው ነው። ይሄ ሁሉ ነው። ስለዚህ እነዚህ ሰዎች የሚያስፈልጋቸውን ነገር የገንዘብ ክምችት ነው ብሮ ፕሮብሌም። ዛሬ ከ50 ሚሊዮን ብር በላይ የሚንቀሳቀስ ሀብት አላቸው እጃቸው ላለ ኢንቨስትመንታቸው ደግሞ እስከ ማሌያ ድረስ ነው፣ ደርሰንበታል እናውቃለን። እነዚህ ያው ኬንታኪ 300 ታክሲ አዲስ ታክሲ ገዝቶ ይገባል እናውቃ ዊ ነው ኤቭሪሲንግ እኮ አይሰማም አይባል ይሰማ። ግን ሳልነግር እማላልፈው የወንድሜና የአዋድ ጅብሪል ልማት ማህበር እንደ ካሮት ወደ ታች ነው ያድገው፣ ሌላው ግን ወደ ላይ ነው የሚያድገው። አይ ዶንት ኖ ሴክሬት። አመሰግናለሁ።